كوت ديفوارنا سراسراتنياو يافريكو انشا زكجتوا تملكاچوچاچم بزاريو زكجت بيزيا سبورت بروغرام زكجت كفل سلا كوت ديفوارنا سراسراتنياو يافريكو انشا لجنو تبلو يتزغاچون زكجت يساق لمورق اقربلاچوالو ابراچون قويو يا أفريقيا تلقو يقر قاسود الدر عند أوروبا يانا قطاتر بشزت إمتو خمسة سبات كتجمرة وديه بركات تي تاريك اونا توجن إياستنا قده لسارة سارتنيا قزي زندرو بمراب أفريقيا وتهاجر كوت ديوار تجمرال بامس كتموش بميقانيو سدست ستاريموشي ميكايدو يزندرو يا أفريقيا وانجا كزي قدم كتكايدو تي تليجينا يتوها التالت اندهونم تنقرو اللتال استي بسالة سارتنيو بكوت ديوار الزقاجنت إيا تكناوانا سلميقانيو يا أفريقيا وانجا كنزابي ستن مالف ألب بمبكي يما سبات شون نقر لتك كوماچو አኳዋ ምንድነው አኳዋ የሚለው ቃል ባኦል የከተባለ ከኮትዲቫር ያገኙት ቋንቋ የተወሰደ ሲሆን እንኳን ደና መጣችሁ የሚል ትርጉም አለው ይህ ቃል የውድድሩ ዩፋ የምልክት ተደርጓል ቃሉ የኮትዲቫር ልዩ መገለጫ በሆነው ዝሆን የተወከለ ሲሆን የሀገሪቱ ብሔራዊ ቡድን በሚለብሰው ብርቱካናማ ቀለም ماليا بمان تبارك ياستانا غاجوان اگر مان ننتنا كبر يوه كلال اكوا باي ميلو قال يود الدروفة مزمور مدرم جمرنو ارتيس يامي الادين كبز ايو يراب موزيكا اقنقاي محمد رمدان وكوت ديفاريو موزيكا باند ماجيك سيستم تاجبو السنار توتال مزمورو افروبيتن رابنا وكوت ديفار زوغلو يتسنية موزيكا سلتن ياكات تال ፖኩ በውድድሩ ለጨዋታ የሚውሉ ኳሶች ይፋይስም ፖኩ ተብሎ ተሰይሟል ይህም ለቀድሞ ኮትዲቫራዊ ተጫዋች ላውረንት ፖኩ ክብር ለመስጠትና ለማስተዋወስ የተሰጠ ስያሜ ነው ኮትዲቫር በርካታ ታሪካዊ ኮከብ ተጫዋቾች ቢኖራትም የውድድሩን ኳስ ፖኩ እንዲሰይም የተደረገው ተጫዋቹ በ1970 እንደ አውሮፓውያን አቆጣጠር የአፍሪካ ዋንጫ ዝሆኖቹ ኢትዮጵያን 6-1 ሲያሸንፉ 5 ግቦችን ያስቆጠረበትን ታሪክ ለመዘከር ነው አንድሬ አዩ ካኔ ኮኮብ አንድሬ አዩ በዚህ አፍሪካ ዋንጫ ሁለት ክብረ ወሰኖችን ለማሻሻል ተዘጋጅቷል የ34 አመቱ ጥቁር ኳክብቱ አጥቂ አዩ 2008 ላይ አገሩ ካዘጋጀችው የአፍሪካ ዋንጫ ጀምሮ በውድድሩ 34 ተጫዋቾችን ላይ መሰለፍ ችሏል ካኔዩ አንድሬ አዩ በዘንድሮ የአፍሪካ ዋንጫ 3 ተጫዋቾች ላይ መሰለፍ ከቻለ 36 ተጫዋቾች ላይ በመሰለፍ ክብረ ወሰኑን ከያዘው ካሜሮናዊ ታሪካዊ ተጫዋች ሪግቦርት ሶንግ በልጦ ይቀመጣል በተጨማሪም አየው በዚህ አፍሪካ ዋንጫ ግማስቆጠር ከቻለ ሌላ ታሪካዊ ክብረ ወሰን በእጁ ያስገባል ጋናዩ አንድሬ አየው ካሜሮናዊ ኮኮብ ሳሙኤል ኤቶ እንዲሁም ሌላኛው ጋናዊ አሳሙአጃን በስድስት የተለያዩ አፍሪካ ዋንጫዎች ግብ አስቆጥሯል አንድሬ አየው ዘንድሮ ኳስና መረብ ማገናኘት ከቻለ በሰባት የተለያዩ አፍሪካ ዋንጫዎች ግብ በማስቆጠር በታሪክ የመጀመሪያው ተጫዋች ሆኗል አዲስ ተሳትፎ በተመለከተ ደግሞ ስናይ የአፍሪካ ዋንጫ ከተጠነሰሰ ጀምሮ 44 ሀገራት በውድድሩ ተሳትፈዋል ባለፈው የካሜሩን 2021 አፍሪካ ዋንጫ ጋምቢያና ኮሞሮስ በታሪክ ለመጀመሪያ ጊዜ በውድድሩ ተሳትፈው ከመደባቸው ከማለፍ በተጨማሪ እስከ ሩብ ፍጻሜ መጓዛቸው አስገራሚ ነበር ዘንድሮ ግን የተሳታፊዎች ቁጥር ለመጀመሪያ ጊዜ ወደ 24 አድጎ በአፍሪካ ዋንጫ በታሪክ ለመጀመሪያ ጊዜ የሚሳተፍ አገር ማግኘት አልተቻለም 24ቱም ተሳታፊ ሀገራት ከዚህ ቀደም በውድድሩ የመሳተፍ ታሪክ አላቸው ተመልካቾቻችን ስለ ኮትዲቫርና 34ኛው የአፍሪካ ዋንጫ ዝግጅት ያዘጋጀነው የመጀመሪያ ክፍል ዝግጅት በዚሁ ተጠናቋል ሳምንት በተመሳሳይ ኮትዲቫርና 34ኛው የአፍሪካ ዋንጫን የተመለከቱ ልዩ ልዩ መረጃዎችን እናቀርብላችኋለን መልካም ሳምንት